በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እናመልከው ዘንድ ለፈጠረን ለእግዚአብሔር ክብርና ምስጋና ይሁን። ርዕሳችን አምልኮ የሚል ነው። እግዚአብሔርን አጋዥ አድርገን የስንተኛውን ቀን ትምህርት ነው የምንማረው? የሰባተኛውን ቀን ትምህርት ነው የምንማረው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብርህ በምስጋናህ ርዕስ የተሞላች፣ በእያንዳንዱ ፍጥረት ላይ አስደናቂነትህን ጥበብህንና ኃይልህን ችሎታህንም ያስቀመጥክ ጌታ እናመሰግንሃለን። ቀና ብንል የምናየው አንተን ነው የሰራኸውን ሰማይ፣ ዝቅ ብንል የምናየው አንተን ነው ያለ መሰረት ያጸናሃትን ምድር። በዙሪያችን ሁሉ ብንመለከት የምናየው አንተን ነው። የሚተረማመሰውን የሰው ልጅንም ባየን ጊዜ አሁንም በዚህ ውስጥ የምናየው አንተን ነው። ለዚህ ሁሉ ወፈ ሰማይ እንጀራ የምትቆርስ ይህንን ሁሉ መግበህ የምታሳድር እስካሁን ከበደኛ ላልክ ይህ ሁሉ ዘመን ፍጥረትን የተሸከምክ ጌታ እኛ ላየ ነው ለተወለደው ይጨንቀናል። አንተ ግን ሁሉን እንደ አንድ ሰው የምትመግብ ጌታ፣ በበረሃ ላሉት መና ያለ፣ በከተማ ላሉት እርሻን ደግሞ ባርከ ዘርን ፍሬን የምትሰጥ ጌታ በእውነት እናመሰግንሃለን። እንደ ቸርነትህ እንደ ምሕረት ታላቅነት እናደንቅህ ዘንድ ውበትህን ደግሞ እንገረምበት ዘንድ ይህንን ጊዜ ስለሰጠህን ክብርና ምስጋና ታላቅነት ይሁን። አቤቱ አምላኮ እኛ በእውነት ደካማዎች ነን። ያንተን ህልውና፣ ያንተን ታላቅነት፣ ያንተን ጠባያት፣ ያንተን ባህርያት እያየን መደነቅ አልሆነልንም እና ይቅርታ እንድታደርግልን እንማለልሃለን። አንተን ስናይ ሁሉ ያንሳል፣ ሌላውን ስናይ ደግሞ አንተ ትሰወርብናለህ። የዘላለም ቅዱስ እግዚአብሔር ሆይ በዓይናችንም በልባችንም ላይ አንተ እንድትሳል፣ በአፋችንም በልባችንም ላይ አንተ እንድትሞላ ጌታ ሆይ እንጠይቀሃለን። ስለ ቸርነት ጊዜውን ባርክ፣ ስፍራውን ቅድስ፣ ልባችንን ተቆጣጠር፣ ቃልህንም ከሰማይ ላክልን። ከእግዚአብሔር እንደሰማን ሆነን መታዘዝ፣ ከእግዚአብሔር እንደተሰማን ሆነን ማረፍ፣ ከእግዚአብሔር እንደሰማን ሆነን ማመን ይሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺም እግዚአብሔር ይመስገን። አምልኮ ማለት መገዛት ማለት ነው ብለናል። አምልኮ ማለት ምን ማለት ነው ብለናል? መገዛት ማለት ነው። እግዚአብሔር በአምልኮ የፍቅር አገልግሎትን ነው የፈለገው። መንግስታት በግድ ሊያስገብሩ ይችላሉ። ለነገሰ በግድ መገበር ይጠበቃል። እግዚአብሔር ግን ሁሉ ያለው አምላክ ነውና ባናመሰግነው ምስጋናው አይጎልበትምና፣ ምስጋናው የባህሪው ገንዘቡ ነውና፣ ባናከብረው ክብር አይቀንስበትምና፣ ክብር የባህሪ ገንዘቡ ነውና የፍቅር አገልግሎትን ነው የሚፈልገው። ለእግዚአብሔር በመነካት ነው ልንዘምር የሚገባል። ለእግዚአብሔር በመነካት ነው ልንቀኝ የሚገባል። እንደተደረገለት ሰው ሆነን ካላመለክ ነው እግዚአብሔር ያዝንብናል። ባለፈው እንደተነጋገር ነው አምልኮ ጎንን እያዩ አጠገብ ያለውን እያዩ የሚያሟሙቁ ሰዎችን ደግሞ እያዩ የምናደርገው አይደለም፣ አይደለም፣ አይደለም። በሰርግ ቤት ደጋሹን እያዩ ሰዎች ሊያጨበጭቡ ይችላሉ። እጃቸውን አጣጥፈው ቆይተው እሱ ሲመጣ ማጨብጨብ እልል ማለት ይጀምራሉ። በለቅሶም እንደዚሁ ነው። ሰውየው ሲመጣ ያለቅሳሉ፣ እንባቸውን ያፈሳሉ። አምልኮ ግን የመነካት ውጤት ነው፣ የመነካት ውጤት ነው። በአምልኮ ውስጥ የምናገኘው ራሱን እግዚአብሔርን ነው። ስለዚህ አምልኮታችን የእግዚአብሔር የሆነውን የምንሻበት ሳይሆን ራሱን እግዚአብሔርን የምንሻበት ሊሆን ይገባል። ልብ አድርጉ፣
ጸጋው ያለን እንኳን የሚጎልብን ነገር ይኖራል። ባለ ጸጋው ካለን ግን የሚጎልብን የለም። ጸጋውን ዘላቂ የሚያደርገው ባለ ጸጋውን መያዝ ነው። በጣም የሚገርም ነው። እኛም በዘመናችን ላይ ባለ ጸጋው አንሶብናል፣ ጸጋው ደግሞ ትልቅ ሆኖብናል። ጸጋውን ከባለ ጸጋው ከለየነው ለራሳችን ጥቅም ማካበቻ ነው የምናደርገው። ጸጋውን ከባለ ጸጋው ከለየነው ለራሳችን ማስታወቂያ እና ዝና ነው የምንጠቀምበት። ዛሬ ምን አላችሁ? እስቲ ምንድን ነው ያላችሁ? ዛሬ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ ልትሉ ትችላላችሁ። እውቀት አለኝ፣ ጤና አለኝ፣ ምበላው አለኝ፣ ብዙ ነገር ልትቆጥሩ ትችላላችሁ። እውነት ነው፣ መቁጠር አለባችሁ። ምክንያቱም ምስጋና የመቁጠርና የማሰብ ውጤት ስለሆነ። ነገር ግን አንድ የማትሉት ነገር አላችሁ፣ እግዚአብሔር አላችሁ። አንድ የማንለው ነገር አለን፣ እግዚአብሔር አለን። እግዚአብሔር ማን ነው? የማይጨረስ ሀብት ነው። እግዚአብሔር ማን ነው? የማይጎድል ቸርነት ነው። እግዚአብሔር ማን ነው? ጊዜ አይቶ የማይከዳ ፍቅር ነው። እግዚአብሔር ማን ነው? ጎንን እያየ አለሁ የማይል ነው። ስለዚህ አምልኮ ከራሱ ከእግዚአብሔር ጋር ያለ ግንኙነት ነው፣ ግንኙነት ነው። ብዙ ጊዜ እንሰማለን ወጣቶች እግዚአብሔርን ሲያመልኩ ጨርቃቸውን እያወለቁ ዳዊትን ይጠቅሳሉ። ዳዊት አላወለቀም፣ ወለቀበት። ዳዊት ላከበረው አምላክ ከእረኝነት ቤት አውጥቶ ንጉሥ ያደረገውን ጌታ አሰበ። እንደው አሰበው የእረኝነት መንገድ ምንስ ቢጓዙበት ቤተ መንግሥት ያገባሉ? እንደው እረኛ ምንም እንደው ቢያድግ ባለ ከብት ነው የሚሆነው። እኔን በጎችን የመጠበቅ ልምድን እግዚአብሔር ሕዝብ የመጠበቅ ልምድ ያደርገዋል ወይ? እኔን ነው ለዚህ ያበቃኝ አለና ለእግዚአብሔር ክብር ክብሩን ጥሎ ሲዘል። ዛሬ ሩቅ ምስራቆች ልክ እንደሚለብሱት በዚያ ዘመን የነበሩ ነገሥታቶች ጨርቁን እየጠመጠሙ ነበር እንደዚህ የሚታጠቁት። ትጥቁ ተፈታ። ሀፍረቱን ለመሸፈን አይደለም የቸኮለው፣ ራሱን ፍጹም እስኪረሳ ድረስ እግዚአብሔርን ያመልክ ነበር። ሰዎች ለማውለቅ ገብተው ያወልቃሉ። ሰዎች ለመዝለል ተዘጋጅተው ይዘላሉ። ልብ አድርጉ፣ እግዚአብሔር በኩረጃ እሳት አይመለክም፣ ፍጹም አይመለክም። ለእግዚአብሔር በመነካት ልናደርግ ይገባናል። ዳዊት ተነክቶ ነው ያንን ያደረገው። ዳዊት ተነክቶ ነው ለእግዚአብሔር ክብር የዘለለው። በዚያ በብሉይ ኪዳን ቤተ መቅደስ ውስጥ ከመንደር እሳት ጭረው ዕጣን ለእግዚአብሔር በማጤሳቸው በመንደር እሳት የማይከብረው እግዚአብሔር በእሳት እንዲሞቱ አድርጓቸዋል። የመንደር እሳት ምንድን ነው? ኩረጃ ነው። የመንደር እሳት ምንድን ነው? ዘመናዊነት ነው። የመንደር እሳት ምንድን ነው? ሲያደርጉ አይተን እግዚአብሔር ቤት የምናደርገው ነው። የመንደር እሳት ምንድን ነው? ልምምዶቻችን ናቸው። እግዚአብሔር የሚከብረው ግን በመሠዊያው እሳት ነው። የመሠዊያው እሳት የቀራንዮ ፍቅር ነው። በቀራንዮ ፍቅር ተነክተን ነው እግዚአብሔርን ማምለክ የሚገባል። ልባችን ላይ ያለው እውነተኛ የእግዚአብሔር ፍቅር ከሆነ ማንኛውንም ነገር ማድረግ እንችላለን። ምክንያቱም ያ ፍቅር ትክክል ስለሆነ፣ ያ ፍቅር ትክክለኛ ስለሚያደርገን። ልብ አድርጉ፣ በዓለም ያልጨረስነውን ጭፈራ በእግዚአብሔር ቤት ለመጨረስ ከሞከርን ቅጣት አለው፣ ቅጣት አለው። እግዚአብሔር በመነካት ነው የሚመለከው። እግዚአብሔር በመሠዊያው እሳት ነው የሚከብረው። የመሠዊያው እሳት ምንድን ነው አለን? የቀራንዮ ፍቅር ነው። ለዚህ ነው በምስጋናችን በአሐዱ ወልድከ የምንለው። ለዚህ ነው በልመናችን በአንድ ልጅህ የምንለው።
ናአኩተከ እግዚኦ በፍቅር ወልድከ እግዚእነ ኢየሱስ የምንለው አቤቱ በተወደደው ልጅ በጌታችን በኢየሱስ እናመሰግናለን። ምን ለዚህ ነው እግዚአብሔር የሚከብረው በቀራንዮ ፍቅር ነው። እግዚአብሔር የሚከብረው በመሰዊያው ፍም በመነካት ነው። ስለዚህ አምልኮት እግዚአብሔርን በማየት የምናደርገው አገልግሎት ነው። እግዚአብሔርን በማየት የምናደርገው አገልግሎት ነው። በእውነት በእግዚአብሔር ተወደናል። እግዚአብሔር እኛን የወደደን በነፃ ነው። እኛ ግን የምናመልከው በነፃ አይደለም። ብዙ ዋጋ አለብን። ከፍለን የማንጨርሰው ብዙ ውለታ እኛ ጋር አለ። ከዚህ ውለታ አንዱ እኛን በመልኩና በምሳሌው መፍጠሩ ነው። ባለፈው ጊዜ በደንብ ተነጋግረናል። በእያንዳንዱ የሰውነት ክፍላችን ውስጥ ያከናወነው ነገር በጣም የሚደንቅ ነው። አስደናቂ ነገር በእኛ ውስጥ አድርጓል እግዚአብሔር። እስከ ዛሬ እንኳ ሐኪሞች ምክንያቱ አይታወቅም፣ ምንጩ አይታወቅም፣ እንዴት እንደሆነ አልተደረሰበትም የሚሉት ነገር ገና በሰውነታችን ውስጥ አለ። ተከፋፍለው እያጠኑን እንኳ አልደረሱብንም። ግማሹ ሺ ተደራጅቶ ጆሮ ያጠናል፣ ግማሹ ሺ ተደራጅቶ አይን ያጠናል፣ ግማሹ ሺ ተደራጅቶ እግርና እጅ ያጠናል። ገና ሰው አልተደረሰበትም። ዓለም እስኪፈጸም ድረስም እግዚአብሔር የፈጠረው ነገር ገና አይደረስበትም። ገና ከዚህ በኋላም የሚገለጡ ስንት ፕላኔቶች አሉ፣ ግን ዛሬ የተፈጠሩ አይደለም። እኛ ዛሬ ያወቅናቸው ናቸው። ልብ አድርጉ። ይሄ ሁሉ እያለው ማይመካ እግዚአብሔር እኛ ፍኝ ይዘን ስንመካ እንዴት ያዝንብን ይሆን? እንዴት ይገረምብን ይሆን? ወገኖቼ እግዚአብሔር በእርግጥም ባለጠጋ ነው። ሰው በብልጥግናው መኩራት ከጀመረ ብልጥግናው ስላነሰበት እላዩ ላይ ኩራት ልጨምርበት ብሎ ነው። ስለዚህ ኩራት በራሱ የማጣት ስሜት ነው። መታበይ በራሱ የባዶነት ስሜት ነው። እግዚአብሔር ግን ምሉ ነው። አዎ እግዚአብሔር ገዢዎች አድርጎ ፈጥሮናል። በገጠር ስትሄዱ መንጋውን ከብት የሚመራው የስድስት ዓመት ልጅ ነው። መንጋ ግመል የሚመራው የስድስት ዓመት ልጅ ነው። ልብ አድርጉ። በጉልበት እነሱ ይበልጡታል። የእግዚአብሔር ምሳሌ ስለሆነ ግን ይገዙለታል። በእግዚአብሔር መልክ ሰው መፈጠሩ በፍጥረት ፊት ግርማዊ የሚያደርገው ነው። ለዚህ ነው ግሩምና ድንቅ ሆኜ ተፈጥሬ ያለውና አመሰግናለሁ የሚለው። ግሩም ማለት ተፈሪ ማለት ነው። ተፈሪ ማለት ነው። ግርማዊ እንላለን፣ ተፈሪ ማለት ነው። ሰው ተፈሪ ነው። ሰው ተፈሪ ልዑል ነው። ያ ልዑል ከተሰማራበት ዓለም ከተሰማራበት ተግባር ወደ ቤቱ ደክሞት ሲገባ ፀሐይና ጨረቃ መነጋገር ይጀምራሉ። ልዑሉ ወደ ቤቱ እየገባ ስለሆነ ማረፍ ስላለበት የኔ ብርሃን ስለሚያውከው ጨለማ ከሆነ ደግሞ ስለሚያስደነግጠው አንቺ ብርሃን ልቀቂ እኔ ልሰወርለት ትላለች። ልዑሉ ገብቷልና ልዑሉ እስኪገባ የሚጠብቁት አራዊቱ ሁሉ አሁን እሱ ወደ ማደሪያው ስለገባ እኛ እንውጣ ይላሉ። በለስላሳው ብርሃን በጨረቃ የተኛው ገና ከእንቅልፉ ለመነሳት መገላበጥ ሲጀምር ልዑል ነውና፣ ልዑሉ ከቤተ መንግስት ሊወጣ ነውና፣ በዚህ ጋር የፖሊስ ኦርኬስትራው አዋፋቱ፣ በዚህ ጋር ደግሞ የክቡር ዘበኛው ኦርኬስትራ፣ ይሄ ሁሉ ድምፅ ማሰማት ይጀምራል፣ መደለቅ ይጀምራል። ለልዑሉ ከቤተ መንግስቱ ከመውጣቱ በፊት የሙዚቃው ድምፅ መሰማት ይጀምራል። ልዑሉ እየወጣ ነውና አራዊት ወደ ስፍራቸው ይገባሉ። የተሰወረ ፀሐይ መገለጥ ትጀምራለች። ለምን? ሰው በፍጥረት ፊት ግሩም ነው። እግዚአብሔር ይመስገን። ግሩም አድርጎ ነው እግዚአብሔር የፈጠረ።
ከቤታችን ልክ ስንወጣ ጥላ ይዘረጋልን አይደል? ምናልባት የተሾምን ሰዎች ብንሆንስ? ማዕረግ ያለን ሰዎች ብንሆንስ? ገና ከቤታችን ስንወጣ ድባብ ይዘረጋልናል። ሰው ሁሉ ግን በእግዚአብሔር ፊት ሹም ነውና ሰው ከቤቱ ወጣ ሲል የሰማይ ድባብ ተዘርግቶለታል። የሰማይ ቅርጹ የጥላ ቅርጽ ነው። የሰማይ ቅርጹ የድባብ ቅርጽ ነው። ለማን ነው የተዘረጋው? ለልዑሉ ነው። እግዚአብሔር ይመስገን። የሰማይ ድባብ የተዘረጋልን ሰዎች ነን። ሰማይን ለማየት አቅቶን አንገት የደፋነው ለምንድን ነው? ለእኛ እኮ ነው የተዘረጋው። ቀና በሉ። እግዚአብሔር የዘረጋላችሁን ሰማይ ተመልከቱ። ለምን አንገት ትደፋላችሁ? በሰዎች ክፋት ለምን አንገት ትደፋላችሁ? በራሳችሁ ድካም ለምን አንገት ትደፋላችሁ? በዘመናት ድቆሳ ለምን አንገት ትደፋላችሁ? የሰማይ ድባብ የተዘረጋው ለእናንተ ነው። ቀና በሉ። አንድ ጽሑፋችን ላይ አንብባችኋል፣ ቀን መጥቷል ቀና በሉ የሚል። አዎ ከዚህ ቀን የበለጠ ምን ግሩም ቀን አለ ወገኖቼ! ይሄን በዚህ ቀን ንጉሥ ሞቷል፣ እኛ ግን አለን። ስለዚህ ይችን ቀን ንጉሥነት አያገኛትም። በዚህ ቀን ባለጠጋ እንቀላፍቷል፣ እኛ ግን አለን። ይችን ቀን ባለጠጋ በብልጥግናው አያገኛትም። በዚህ ቀን ምሁር ተቀብሯል፣ እኛ ግን አግኝተናታል። ይችን ቀን ምሁርነት አያገኛትም። እግዚአብሔር ብቻ የሚሰጣት ገጸ በረከት ናት። እስቲ ይችን ቀን ጻፏት። እስቲ ዛሬ ቀኑ ምንድን ነው? ጻፉት። እስቲ ጻፉት። እስቲ በማስታወሻችሁ ላይ ያዙት። እስቲ ይህንን ቀን እስቲ ያዙት። ወሩን እንደገና ደግሞ አሁንም ጻፉት። ዓመተ ምሕረቱን ጻፉት። ይችን ቀን ከዚህ በፊት ታውቋት ነበር? ምን አዲስ ነገር አለ ሲባል ምንም የለም ለምን አላችሁ? ይቺ ቀን እኮ አዲስ ነች ወገኖቼ። እግዚአብሔር ይመስገን። ስጦታው እንኳ የማይደጋገም አምላክ። የትላንት ቀን ከነቀኑ ከነወሩ ከነዓመተ ምሕረቱ ለዘላለም ላይ መለስ ሄዷል። ለምን? የእግዚአብሔር ስጦታ አዲስ በመሆኑ አይደገምም። እችን ቀን የመሰለች አዲስ ቀን በእውነት የለችም። ከዚህ በፊት አይተናት አናውቅም። የምናመልከው በነፃ አይደለም። ሁል ጊዜ በአዲስነት ለሚያስገርመን ለእግዚአብሔር ነው፣ ለእግዚአብሔር ነው ወገኖች። ልብ አድርጉ። የዛሬን አዲስነት እንዳንቀበል ያደረገን ምን ይሆን? እግዚአብሔርን ካላሰባችሁት ሕይወት ሳይክል ነው። እግዚአብሔርን ካላሰባችሁት ሕይወት ድግግሞሽ ነው። ይበላል፣ ይጠጣል፣ ይኖራል፣ ያበቃል። እግዚአብሔርን ስታስቡ ብቻ ሕይወት ግብ አላት። እግዚአብሔርን ካላሰባችሁ ሕይወት ድግግሞሽ ናት። እግዚአብሔርን ስታስቡ ግን ሕይወት ግብ አላት። ስንቶቻችሁ በሙዝ መዓዛ ተገርማችሁ ታውቃላችሁ? ስንቶቻችሁ በቅመማቅመም ሽታ እግዚአብሔርን አምልካችሁ ታውቃላችሁ? ስንቶቻችሁ በአበባ ውበት ለእግዚአብሔር ክብር ሰጥታችሁ ታውቃላችሁ? ወገኖቼ ስንቶቻችሁ በላያችሁ ላይ የእናንተነታችሁ ብቻ መታወቂያ አለ፣ የእጃችሁ አሻራ አለ፣ የአይናችሁ አሻራ አለ። ልዩ ናችሁ፣ ልዩ ናችሁ። ድምፃችሁ የተለየ ነው፣ ስጦታችሁ የተለየ ነው፣ መልካችሁ የተለየ ነው፣ ቁመታችሁ የተለየ ነው፣ ቋንቋችሁ የተለየ ነው። ልብ አድርጉ። ከፊት ያነሰ ሜዳ የለም። በጣም ጠባብ ሜዳ ነች። በዚህ ጠባብ ሜዳ ላይ የስምንት ቢሊየን ህዝብን መልክ እግዚአብሔር አለያይቶን የሰራው ሰው ቢሆን የሰራው አንዱ ስንት ጊዜ ኮፒ ተደርጎ ነበር። እግዚአብሔር ምትክ የሌለን ዋና አድርጎ ሰራ። እግዚአብሔር ይመስገን። ልጆቻችሁ የእናንተ ምትክ አደሉ። ብዙ ጊዜ የምንለው ነገር አለ፣ ምትኬ ነው አለ ምንለው፣ አደሉ። እነሱ ወጥ ናቸው፣ የእግዚአብሔር ስጦታ ናቸው። እግዚአብሔርን ለማሳየት ነው ወደዚህ ዓለም የመጡት እንጂ የእኛን ቁጭት፣ የእኛን ፍቅር ወይም ደግሞ የእኛን ነገር ለማስቀጠል፣ የእግዚአብሔርን ስራ ለማስቀጠል ነው ወደዚህ ምድር የመጡት። ምክንያቱም አምባሳደሩ ወደ ሀገሩ ሲጠራ ብልህ መንግስት ነውና እግዚአብሔር ምትኩን ያዘጋጃል።
ልጆቻችሁ ምትክ አምባሳደሮች ናቸው። እናንተ ወደ ሀገራችሁ ወደ ሰማይ ስትጠሩ እነሱ ይከተላሉ። ክብር ለእግዚአብሔር ይሁን። አሜን። ከእግዚአብሔር ጋር ከኖርን እንኳን ኖራችን እንኳን ኖራችን ሞታችንን ትርጉም አለው። አሜን። ትርጉም አለው። የአምባሳደር ወደ ሀገሩ መጠራት እኮ ነው ወገኖች። በጣም እኮ የሚያስደስት ቀን እኮ ነው። በጣም እኮ የሚዘመርበት ቀን ነው። ግን አለማወቅ ከዝማሬ ይለያል። አለማወቅ የሰርጉን ቀን የለቅሶ ቀን ያደርገዋል። ለዚህ ነው በሀገራችን ሰርግና ሞት አንድ ነው የሚባለው። ሰርግም ሴቷ ለወንድ የምትዳረበት ነው፣ ሞትም ደግሞ ምዕመኑ ከክርስቶስ ጋር የሚገናኝበት ነው። ሰርግና ሞት አንድ ነው። እግዚአብሔር ይመስገን። አዎ እግዚአብሔር በልዩ ፍቅሩ በመልኩና በመሳሌው ፈጥሮናል። በመልኩና በመሳሌው መፈጠራችን ይሄ የፍቅሩ ምንድነው? ማሳያ ነው። ይሄ የፍቅሩ ማስረጃ ነው። ሌላስ ምንድነው? ፈጥሮ የማይተው መግቦቱ። ፈጥሮ የማይተው መግቦቱ። መጽሐፍ ቅዱስን ስታነቡ መጋቢ የሚል ቃል ታገኛላችሁ። ይልቁንም በአዲስ ኪዳን ላይ ይሄ ንባብ በስፋት ይገኛል። መጋቢ የሚል በመጽሐፍ ቅዱስ ዘመን የነበሩት ባለጠጎች የሚኖሩበት ቦታና ንብረታቸው የተለያየ ነበረ። ምክንያቱም በዚያ ዘመን የነበረው ንብረት እርሻ ነው። ስለዚህ እርሻቸውን በአመት ወይም በመንፈቅ ነው የሚያዩት። ለእርሻቸው ግን ምን ይመድባሉ ስንል መጋቢ ይመድባሉ። መጋቢው ወይኑን መንከባከብ ብቻ አይደለም ድርሻው፣ ሰራተኞቹንም ይቆጣጠራል። በዛ ቦታ ላይ ባለቤቱን በሙሉነት ተክቶን የሚሰራው በሙሉነት። ስለዚህ መጋቢ ማለት የሚጠብቅ፣ የሚንከባከብ፣ የሚመግብ፣ የሚቀጥር፣ የሚሽር፣ የሚሾም ማለት ነው። እኛ መጋቢ ስንል ስለ ቁርስና ስለ ምሳ ብቻ ነው የምናስበው። መጋቢ ግን ሙሉ አስተዳዳሪ ማለት ነው። ሙሉ አስተዳዳሪ ማለት ነው። ስለዚህ እግዚአብሔር መጋቢ ነው። የፈጠረው ዓለም ተፈጥሮ የተተወ ዓለም አይደለም፣ አስተዳዳሪ ያለው ዓለም ነው። አንዳንድ ሰዎች የሚሉት ነገር አለ። አንድ ፋብሪካ ሰዓት ይሰራል። ሰዓቱን ከሰራ በኋላ ሰዓቱን ይሸኘዋል። ሰዓቱ በራሱ ይቆጥራል። ከዚያ በኋላ ያ ሰዓት ከፋብሪካው ጋር ለዘላለም ምን የለውም? ግንኙነት የለውም። እግዚአብሔርም ይችን ዓለም እንደተሞላ ሰዓት ነው የተዋት። ሲፈጥር ተገናኙ። ከዛ በኋላ ድርሻው የኛ ነው። በእኛ ዓለም እግዚአብሔር አያገባውም። እረ እያገባውም እንኳ ተበላሽቷል ወገኖቼ። ጣልቃ እየገባም ስንት ነገር ተዘበራርቋል። ስንት ያበላሽተነዋል። ይህ ዓለም የተፈጠረ ዓለም ብቻ ሳይሆን አስተዳዳሪ የሚሻ ዓለምም ነው። ጨለማና ብርሃንን ማን ደፍሮ ያዛቸዋል? ክረምትና በጋን ማን ፕሮግራም ያወጣላቸዋል? ከአንዱ ከእግዚአብሔር በቀር ወገኖቼ። ተኝቶ መንቃት እኮ በጣም ተአምር ነው። ስንተኛ መሞታችን ስንነቃ እኮ መነሳታችን ነው የምናየው። በትንሹ ሞትን በትንሹ ትንሣኤ ነው የምንለማመደው። ማታ ሞት እንዳለን ይገባናል፣ ስንነቃ ደግሞ ትንሣኤ እንዳለ ይገባናል። ተኝተን የሚያነቃን እኮ እግዚአብሔር ነው። እግዚአብሔር ነው ወገኖቼ። እራሳችንን ስለመጠበቅ ብዙ እቅዶች አሉን፣ ግን ተኝተን ማን ነው የሚጠብቀን? እግዚአብሔር ነው። ምናልባት በዘበኛ እንተማመን ይሆናል። ዘበኛው ጠላት ሲሆንስ በማን እንተማመናለን? እግዚአብሔር ግን መጋቢ ነው። ይሄ ሁሉ ዘመን እግዚአብሔር በነፃ ጠበቀን። ይሄ ሁሉ ዘመን እግዚአብሔር አየር በነፃ ሰጠን። ዛሬ አንድ በሽተኛ አንድ ሰዓት አየር ለማግኘት ኦክሲጅን ተገጥሞለት ስንት ነው የሚከፍለው? እንደው በትንሹ አውርዱት፣ እንደው መንግስት ቤት እስቲ እናውርደውና ስንት ይከፍላል ብለን እናስብ። 20 ብር እንበለው አይደለም?
24 ሰዓትን ሲያባዙ ስንት ይመጣል? 24 ሰዓት ስንት ይመጣል? 480 በትንሹ ነው እንግዲህ በትንሹ ነው። ስለዚህ ዛሬ የ480 ብር ታክስ የማይከፈልበት የማይቆረጥ ንጹህ ደሞዝ አላችሁ። እግዚአብሔር ይመስገን። አየሩን እንደ ልብ ትምጉታላችሁ። ያ እኮ አስጨናቂ ነው። ሰዎቹ ተጨንቀው ስናያቸው ተጨንቀን ነው። እግዚአብሔር ይማራችሁ እኮ ስንል እኮ ከዚህ የሚገላግላችሁ ነው፣ ከተሰካው ነገርም ይገላግላችሁ ነው። ዛሬ ኩላሊታችሁ ማጣራት ቢያቆም ስንት ነው የምትከፍሉት ወገኖቼ? እግዚአብሔር የፈረንጅ ሎሚ በምታል ኩላሊት የሚሰራውን ስንት ማሽን ነው የሚሰራው? ድንቅ አምላክ ነው፣ ግሩም አምላክ ነው። ዛሬ ቢያንስ የኩላሊት እጥበት የለብንም። ስሙ የተመሰገነ ይሁን። አንድ ሕክምና እያደረግኩኝ ወደ ሕክምናው ከመግባታቸው በፊት የበሽታ ዝርዝሮች መጡ። ይህ አለብህ የሚል ወደ 50 ነው። 50ውም የለብኝም ግን እኔ ጤና የለኝም እያልኩ አማረዋል። ይቅርታ አድርግልኝ ጌታ ያልኩኝ ዝርዝሩ ስላልገባኝ ነው እንጂ ለካ ጤነኛ ነኝ። ዝርዝሩ ቢመጣ ዛሬ ወገኖቼ የዚህ ሁሉ ደሞዝተኞች ናችሁ። እግዚአብሔር ይመስገን። ያደረገልን በጣም ብዙ ነው። በነፃ ነው የተንከባከበን ወገኖቼ፣ በነፃ ነው የጠበቀን ወገኖቼ። አጥር ያለው እየተደፈረ አጥር የሌለን አልተደፈርንም። ደሙ ግርማ ስለሆነና እግዚአብሔር ይወዳል። የወደደውን አያስነካም። ለዚህ ነው እግዚአብሔር የወደደውን የነካ ወዮለት። አንበሳ በልጁ አይደራደርም። አንበሳው እግዚአብሔር በልጆቹ አይደራደርም። ለዚህ ነው ነቢያቴን አትንኩ፣ የቀባዋቸውን አትዳሱ፣ ስለ እነርሱ ነገስታትን ገስጫለሁ አለ። ምን ማለት ነው? ስለ እነሱ ከነገስታት ጋር ተጣልቻለሁ፣ ስለዚህ አይሆንም። እግዚአብሔር ቅባቱን ያከብራል። እግዚአብሔር የቀባቸውን አያስነካም። እግዚአብሔር ይመስገን። ምን አይነት አምላክ ነው እግዚአብሔር! በእውነት በእውነት ፈጥሮ የማይተው መጋቢ ነው። መጋቢነቱ የእግዚአብሔር ፍቅሩ የተገለጠበት ነው። እግዚአብሔር በማንም ሳይደገፍ ፍጥረት በሙሉ ግን በእሱ ላይ ተደግፏል። አትክልቱ ወገኖቼ አመት ሙሉ ብትንከባከቡት ሊያድግ ይችላል፣ አይጎመራም። ሊያድግ ይችላል፣ አይወዛም። የአንድ ቀን ዝናብ ሲያገኝ ግን ይፈካል፣ ይፍለቀለቃል። ከኛ አመት የእግዚአብሔር አንድ ቀን ዝናብ ይሻለዋል። ፍጥረቱ ራሱ ከእግዚአብሔር ጋር ይተዋወቃል። የእሱ ስጦታ ብቻ እንከን የለውም። የእሱ ፀሐይ እንከን የላት። የእሱ ዝናብ እንከን የለውም። የእሱ አየር እንከን የለውም። እንኳን እግዚአብሔር ልንተካ አይደለም የሰጠንን ከጠበቅንም እድለኞች ነን ወገኖቼ። ስልጣኔው እንኳን የእግዚአብሔርን ሊተካ አይደለም የእግዚአብሔርን ካስጠበቀም እድለኞች ነን። ዛሬ ሰው በሰራው ነገር ተገርመን ሳንጨርስ ፍርሃትን የለቀቁብን። በምንጠጣው ውሃ ፍርሃት አለ። በምንለብሰው ልብስ ፍርሃት አለ። በምንመለከተው ኮምፒውተር ፍርሃት አለ። ስንት አይነት ፍርሃት ነው የዘሩብን ወገኖቼ። የእግዚአብሔር ፀሐይ ምን ፍርሃት አለው? የእግዚአብሔር ዝናብ ምን ፍርሃት አለው ወገኖቼ? አዎ እግዚአብሔር በእውነት ፈጥሮ የማይተው አምላክ ነው ወገኖቼ። ምግባችንን ከቆረስን በኋላ አፋችን ላይ ካደረስነው በኋላ ከዛ ቀጥሎ ከኛ ቁጥጥር ውጭ ነው። ያንን አልሞ አንዱን ለዚህ የሚያሰራጨው እሱ እግዚአብሔር ነው። ምን አይነት አምላክ ነው? ጨጓራ የሚተፋውን አሲድ አስቡት፣ ስንት ነገር ማቅለጥ የሚችል ነው። ያንን እግዚአብሔር በስጋ ሰሌዳ ላይ ቁጭ ሲያደርገው ምን አይነት አምላክ ነው?
ድንቅ አምላክ ነው። እግዚአብሔርን ለማመስገን ሩቅ መሄድ የለብንም። ዞር ብለን ራሳችንን መመልከት ብቻ ነው። በሐዋርያት ሥራ በምዕራፍ 17 ቁጥር 25 ላይ እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎርለው በሰው እጅ አይገለገልም። በጣም የሚደንቅ ነው ወገኖቼ። ህልውናችሁን ስታስቡት አይገርማችሁ? እቺ አፍንጫችን እንደዚህ ብትያዝ እናበቃለን አይደል እንዴ? ነፍሳችንን እዚህ አፍንጫ ላይ እንጠለጠለ አምላክ በማንኛውም ሰዓት ልትሄድ የምትችል ነፍስ በዚህ ዓለም ላይ 70 ዓመት መቆየቷ በጣም የሚገርም ነው። በጣም የሚደንቅ ነው ወገኖች። የምስጋና ርዕስ ነው። ከአንድ እናት ጋር እንደው ግሬም ቢያለኝ እያሉ እንከራከራለን። ስንት ዓመቶት ነው? 75 ዓመቴ። መኪና ቢሆን ኑሮ ስንት ጎማ ቀይረዋል። በሁለት እግር 75 ዓመት ሜት አይበቃም እንዴ? በቂ እኮ ነው ወገኖቼ። ለምንድን የምንገረመው? ለምንድን የምንደነቀው? ይህ ስንት ያየ አይናችን ደከም ሲል ለምንድን ነው መነጽር እንኳን ለማድረግ የምንፈተነው? በቂ ነው። የእግዚአብሔር ስለሆነ ነው። የሰው ቢሆን ኖሮ ስንቴ ቅያሪ ነበረው። አንዱን ነገር ይሰጡና እንደገና ደግሞ ቫይረሱንም አብሮ ይለቁብናል። ምክንያቱም ተለያይተን እንዳንቀር ነው ከነሱ ጋር። እንደገና ያን ማርከሻ ደግሞ እንሄዳለን። እግዚአብሔር ግን ስጦታው ሙሉ ነው። ይህን ሁሉ በነፃ ነው የሰጠን እግዚአብሔር። በነፃ የሰጠንን ዛሬ በገንዘብ እንኳን መንከባከብ አልቻለም። በገንዘብ ጤናን መመለስ አልቻለም። በገንዘብ የጠፋውን አካል መተካት አልቻለም። እግዚአብሔር በነፃ የሰጠን ርካሽ ስለሆነ አይደለም፣ ዋጋ ስለማይችለው ነው። እግዚአብሔር ዋጋ ቢቆርጥ ማንም ባለጠጋ የለም። ሁሉም ድሃ ነው። እንዴት ደስ ይላል! ማንም ባለጠጋ ቢሰጣችሁ ከራሱ እያጎደለ ነው። ማንም ባለጠጋ እግዚአብሔር ብቻ ሳይጎልበት ይሰጣል። እሱ ብቻ የትኛውም ቸር የትኛውም ሁሉ የሞላለት ሰው አንድ ብር ሲሰጣችሁ አንድ ብር እየጎደለበት ነው። እግዚአብሔር ብቻ ሳይጎልበት ለሁሉ ይሰጣል። እግዚአብሔር ደግሞ የሚሰጠው ሕይወትን እስትንፋስን ነው። ሕይወትና እስትንፋስን ማን ለማን ይሰጣል? ቢያንስ ዛሬ ወዳጅ ለወዳጁ ባለጠጋ ሎሎሌው ንጉሥ ላሽከሩ የማይሰጠው አንድ ስጦታ ተቀብለናል። እሱም ሕይወትና እስትንፋስ ነው። በማንኛውም አጋጣሚ ልናልፍ የምንችል ሰዎችን በአይን የማይታዩ ነገሮች ለሞት የሚያበቁን እኛን ሰዎችን በሕይወት ያኖረን እግዚአብሔር በጣም ድንቅ ነው። የሚገርመው ኖረን ስለጎደለብን አይደለም። የሚገርመው በዚህ ሁሉ ጉድለት ውስጥ መኖራችን ነው። ለምን? እስትንፋስን ያስጀመረ እግዚአብሔር ነው። የሚያቆማትም እሱ ነው። አዎ፣ ሰማይ ያለ ድጋፍ የቆመው በእግዚአብሔር ነው። ውሃው ከወሰኑ የማያልፈው በእግዚአብሔር ነው። በምድር ላይ ከየብሱ ምኑ ይሰፋል? ባህሩ ይሰፋል፣ ውሃው ይሰፋል፣ ግን ድንበሩን አልፎ አያውቅም። የቃል ድንበር ማለፍ አልቻለም። እግዚአብሔር ይመስገን። ዛሬ እንደ ቀላል የመሰለን የእግዚአብሔር ቃል ውሃን ከልኩ እንዳያልፍ የሚያግድ የእግዚአብሔር ቃል ነው። ሰማይን ያለ ምሰሶ ያጸና ቃል ነው። በመንፈሳዊ ሕይወት ለመለወጥ ተአምር እንዳትፈልጉ። ተአምር አይለውጥም። የሚለውጠው የእግዚአብሔር ቃል ነው። ሰማይን ያጸና ቃል የኔን ሕይወት አያጸናም ብሎ መጠራጠር ትልቅ ክህደት ነው። ሰዎች ዛሬ እግዚአብሔርን ቃል እየተዉ ድንቃድንቅ ነገር ነው የሚፈልጉት። ልብ አድርጉ፣ ሰማይና ምድር ያልፋል ቃሌ ግን አያልፍም አለ። ለምንድን ነው የማያልፈው? ሰማይና ምድርን ያስገኘ ቃል ነው። ስለዚህ በሰማይና በምድር ውስጥ ያለው የቃሉ ሀብት ነው።
ዛሬ እግዚአብሔር ቃል ካላችሁ በሰማይና በምድር ውስጥ ካለው ሀብት የበለጠ ሀብት አላችሁ። በጣም ባለጠጋ ናችሁ። እግዚአብሔር በሰማይና በምድር ያለው ነገር ስለማለፉ አልደነቀውም፣ ቃሉ ግን እንደማያልፍ አረጋገጠ። እግዚአብሔር እንደዚህ አድርጎ ያከበረውን ቃሉን እኛ እንዴት ነው የናቅነው? የእስራኤል ልጆች መና ሰለቸን ያሉት አይደለ? አዎ፣ መና እንዳይሰለቸን በጣም መጠንቀቅ አለብን ወገኖቼ፣ በጣም መጠንቀቅ አለብን፣ በጣም መጠንቀቅ አለብን። እንደው የሚያውቁልን ሰዎች እንፈልጋለን። እግዚአብሔር ቤት መተንም እንደው የሚታየው ሰው የለም የሚሉ አሉ። ድሮም ነበረ የቆየን ይሄ ነገር። እንደው የሚያውቁ ታውቁት የለም ችግራችሁ። የሚያስፈልገው እኮ መፍትሄው ነው፣ መፍትሄው ነው። ያችን ሳምራዊ ሴት ታስታውሳላችሁ? ጌታ የልቡን ነገራት፣ ስለ ሕይወት ውሃ ነገራት፣ ስለ ማረፍ ነገራት። ምንም ጥያቄውን በጥያቄ እየሻረች አንተ አይሁዳዊ ስትሆን ከኔ እንዴት ውሃ ትለምናለህ? እንደገና አሁንም ደግሞ ቀጥሎ ሴት ደግሞ አንተ ይህንን ጉድጓድ ከቆፈረው ከአባታችን ከያዕቆብ ትበልጣለህን? አሁንም ጥያቄ በጥያቄ እየመከተች ከዛ ጌታ መጣና እስቲ ባሎችሽን ጠርተሽ ነይ አላት። አንተ ነቢይ እንደሆንክ አያለሁ አለችው። የልቡን ሲነግራት አልተቀበለችም፣ የልቧን ሲነግራት ግን ተቀበለች። ወገኖቼ እዛ ጋር እኮ ያቆም ነበረ፣ የህይወት ውሃ ጋር ያቆም ነበረ። የልባችሁን ታውቁታላችሁ፣ ሊነገራችሁ አያስፈልግም። የሚያስፈልጋችሁ መፍትሄው ነው። መፍትሄው ያለ ደግሞ በቃሉ ውስጥ ነው፣ በቃሉ ውስጥ ነው። እግዚአብሔር ይመስገን። እግዚአብሔር በእውነት መግቦትን አሁንም ስናስበው ከሞተ የእህል ዘር ህይወት በመስጠት እግዚአብሔር መግቦትን ይገልጻል። ካላመንን ብዙ ነገሮች በዓለም ላይ አይሰሩ። ማመን ለምንወጣው ኪኒን እንኳ ወሳኝ ነው፣ ወሳኝ ነው። ኪኒኑ እንኳ የሚሰራው ስናምን ነው ወገኖች። ገበሬ እቤቱ የተቀመጠውን እቤቱ ብቻ እንዳይመስላችሁ፣ ከፍ ብሎ እቤቱ ጣራ ላይ የተሰቀለውን ዘር እበጋ አስቀምጦ በክረምት አውጥቶ ይዘረዋል። ከጣራ ወደ መሬት፣ ከቤት ወደ ጭቃ። እምነት ነው፣ እምነት ነው ወገኖቼ። እምነት ማለት የጨበጥነውን ስንጥል የጣልነውን እናገኛለን። እምነት ይሄ ነው በቃ። ያየነውን እንደማናይ አድርገን እንጥለዋለን፣ የማናየው ደግሞ ሲያፈራ እናገኛለን። አብርሃምን እግዚአብሔር ከወገን ከዘመድ ተለይተ ምን ብለ ምንድነው ውጣ ነው ያለው። በቃ ውጣ ነው ያለው። የጨበጥከውን መጣል አለብህ ለማመን። ወቅታትን ማፈራረቁ ይሄ እግዚአብሔር ምንድን ነው? ቸርነት ነው፣ መግቦት ነው፣ መግቦት ነው። በሐዋርያት ሥራ በምዕራፍ 14 ቁጥር 17 ላይ ከዚህ ሁሉ ጋር መልካም ሥራ እየሠራ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጠን ልባችንን በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። እዚህ ጋር የምናገኘው ምስክር ክርስቲያኖች ናቸው አይደለም? እነሱ የሚደነዝዙበት ጊዜ አለ። ሰባኪዎች ናቸው፣ ዝም የሚሉበት ጊዜ አለ። እግዚአብሔር ግን እራሱን ያለ ምስክር ያልተወው ክረምትና በጋም በማፈራረቁ ነው። ይሄ የማያቋርጥ የእግዚአብሔር ምስክር ነው። እራሱን ያለ ምስክር አልተወም። ብዙ ጊዜ ለራሳችን እንጠቅሰዋለን አይደለ? እኛ ከመሰከርንበትና ዝም ካልንበት የሚበዛው ዝም ያለበት ነው። ዝም ሳይል ግን ሌትና ቀን ለእግዚአብሔር ይመሰክራል። ዝም ሳይል ግን ወገኖቼ መሬት ላይ ተጣለው እህል ትንሣኤ አግኝቶ ይነሳል። ይሄ ብቻ አይደለም። እግዚአብሔር መግቦቱ አሁንም የምንኖርበትን ቦታና ዘመን ወስኖታል። ዛሬ በዚህ ቦታ ላይ መሆናችሁ የእግዚአብሔር ውሳኔ ነው። እዚህ ሀገር መወለዳችሁ የእግዚአብሔር ውሳኔ ነው። እድሜያችንም እንደዚሁ ምን ያለ ነው? በሱ የተወሰነ ነው፣ የተወሰነ ነው ወገኖቼ። እድሜ ጠባይ እየታየ የሚጨመር አይደለም። በእግዚአብሔር የተወሰነልን ነው፣ የተወሰነልን ነው።
ስለዚህ የልደት ቀናችንን ስናከብር እድሜ ጨመረበት ብቻ ሳይሆን የቀነሰበትም እኮ ነው። የቀነሰበት ነው እናከብረው፣ እኛ የጨመረውን ብቻ ነው። ምክንያቱም ከተወሰነልን ዘመን እየሰፈርን እየወሰድን ያለ ነው። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔር ይፈልጉት ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው፣ ቢሆንም ከእያንዳንዳችን የራቀ አይደለም ይላል። እግዚአብሔር ይመስገን። የምንኖርበትን ቦታ እንደገና ደግሞ የጊዜውን ዳርቻ እግዚአብሔር አደረገ። አሁን እግዚአብሔር በመግቦቱ በየለቱ ይጠብቀናል፣ በየለቱ ይመግበናል፣ በየለቱ ይፈውሰናል፣ በየለቱ ይንከባከበናል። ለምን? እግዚአብሔር መጋቢ ነው፣ ሙሉ አስተዳዳሪ ነው። እግዚአብሔር አዎ፣ በዚህ በድካም ዓለም ላይ የሚያጽናኑ አገልጋዮችና ቃሉን የሰጠን ይህ መጋቢ እግዚአብሔር ነው። እሱ ነው ወገኖቼ፣ እሱ ነው በዚህ በድካም ዓለም ላይ በዚህ መርዶ በበዛበት ዓለም ላይ የሚያጽናኑ አገልጋዮችን የሰጠን እግዚአብሔር ነው። እግዚአብሔር ነው። በሀገራችን የስነ ልቡና አማካሪዎች አሁን ብቅ ብቅ እያሉ ነው። አንዳንድ ቦታ ጠይቃለሁኝ፣ እንዴት ነው ላለው ርካሽ የሚባል ቦታ ጠይቄያለሁ። $100 ነው ለካርድ ለመተያያ ነው። 200 ይሆናል አሉ በሚቀጥለው ሳምንት። ያውም የመጨረሻው ራስህን እርዳ ተብሎ ነው የሚለቀቀው ሰውየው። መፍትሄ ያለው አንተ ጋር ተብሎ ነው። ይህን የዘላለም የህይወት ቃል ግን በነፃ ነው የምናገኘው። በነፃ ነው በእግዚአብሔር ቃል የምንጽናን ነው። እውነተኛ መጽናናት ነው የምናገኘው ወገኖቼ። እግዚአብሔር ይመስገን። ስለዚህ በዚህ ዓለም ላይ ዓለሙ ጨለማ ቢሆንም እግዚአብሔር ግን ያለ ብርሃን አልተወው። ምናልባት እንደ ፀሐይ እንዲያበራ የምንፈልገው ነገር ቢሰወርም እግዚአብሔር ግን ከዋክብትን እንዲወጡ አድርጓል። ጨርሶ አልጨለመም። እግዚአብሔር ይመስገን። አዎ በዚህ ሁሉ ፈጥሮ የማይጥል ታምኖ የማይከዳ አስወጥቶ በምድረ በዳ የማይጥል ተወዶ የማይጠላ መሆኑን አይተናል። እግዚአብሔር ይመስገን። ልብ አድርጉ። እንደ እግዚአብሔር ያለ አስተዳዳሪ፣ እንደ እግዚአብሔር ያለ በመርህ የሚጓዝ ማንም የለም። የእግዚአብሔር መርህ ህይወት አለው። ለእኛ የሚያደርግልን እያንዳንዱ ነገር ዓለም ከመፈጠሩ በፊት ታቀደ ነው። ወገኖች እንደዚህ ያለ ረጅም ፕሮግራም በዓለም ላይ ከእግዚአብሔር በቀር ማንም ሊያከናውኑ አይችልም። ዓለም ሳይፈጠር አየን፣ በዘመናችን ደግሞ ብቅ እንድንገለጥ አደረገን። እቺ ቀን እንኳ ዓለም ሳይፈጠር በእግዚአብሔር እቅድ ውስጥ ነበረች። የእግዚአብሔር እቅድ ግን ህይወት አለው፣ ህይወት አለው። አንዲት ፈረንጅ እገጠር ውስጥ ትኖራለች፣ እያስተማረች የኮሌጅ ተማሪዎችን። ከዛ ከሰለጠነ አገር መተሽ እዚህ ገጠር ውስጥ እዚህ ማህበረሰብ ውስጥ የምትኖሪ ለምንድን ነው? አይ እኔ በሀገሬ እያንዳንዱ ነገር በሰዓት በፕሮግራም ነው የሚከናወነው። ክርክሩም ሰዓቴን በልተሃል፣ ቀጥረህ ቀጠሮህን አላከበርክም የሚል ጠብ ክርክር ክስ ነው ያለው። እዚህ ግን እንዳየሁት እመጣለሁ፣ የቀበሌ ሊቀመንበሩን እቀጥራለሁ፣ በቀጠሩኝ ቀን ሲሄድ የሉም፣ ከሳምንት በኋላ ነው የሚመለሱት ይባላል። አዲስ ኑሮ መኖር ይገርማል አለች። በየቀኑ ኢትዮጵያ ውስጥ አዲስ ነገር ነው ያለው። እውነት ነው። ተቀጥራችሁ ሄዳችሁ ስብሰባ ገብተዋል፣ ተቀጥራችሁ ሄዳችሁ ለትምህርት ውጭ ሀገር ሄደዋል። የተካቸው አለ ማንም ስለሌለ ከስድስት ወር በኋላ ሲመጡ ይፈርማሉ። አዲስ ነው ሀገራችን በእውነት። ይባርክልን። አዎ አዳዲስ ነገር ነው ያለው። በየዕለቱ የሚገጥማችሁ የምትጠብቁት አይደለም፣ የምትጠብቁት አይደለም። እዛ ሁሉ ነገር በሰዓት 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 ነው። ይሄ ለምን አልሆነም መካሰስ ነው። ይሄ ለምን መከራከር ነው። እዚህ ቀኑ ነው የሚመራው እና ቀኑ የሚመራው ሀገር ላይ መኖር ደስ ይላል። የሰው በእቅድ መመራት፣ የሰው በፕሮግራም መመራት ጥሩ ሊሆን ይችላል። አንዳንዴ ግን ደረቅ ይሆንና ህይወት ያጣል፣ ይሰለቻል ወገኖቼ።
የእግዚአብሔር እቅድ ግን ከዓለም በፊት ይሆንም በዘመናት ሁሉ በትክክል እየተራመደ ቢሆንም ህይወት ስላለው ያስደስታል። ሐሳቤ እሱ ነው። የእግዚአብሔር እቅድ ህይወት ስላለው አስደሳች ነው። ስሙ የተመሰገነ ይሁን። በርግጥም እግዚአብሔር ምንድነው? መጋቢ ነው። መጋቢ ነው። መዝሙር 89 የዳዊት መዝሙር አይደለም፣ የሙሴ መዝሙር ነው። የሙሴ መዝሙር ነው። አንተ ለትውልድ መጠጊያ ሆንክልን ነው የሚለው። እግዚአብሔር ለትውልድ መጠጊያ መሆኑን ከሙሴ ይልቅ ማን ይናገራል? ወገኖች፣ 1 ሚሊዮን የሚያህል ህዝብን ከግብፅ ምድር ይዘወጣ 40 ዓመት በማይዘራበት ምድረ በዳ ላይ እግዚአብሔር የበሰለ ምግብ እያቀረበ ምንጭ በሌለበት ምድረ በዳ ላይ እግዚአብሔር ከአለት ልብ ውሃ እያፈለቀ 40 ዘመን ሲመግቡ አንተ ለትውልድ መጠጊያ ሆንክልን አለ። የሚደንቅ ነው ወገኖች። 40 ዓመት ስደተኛን ያስጠጉ ካምፖች ላይኖሩ ይችላሉ። እግዚአብሔር ግን በምድረ በዳ ላይ ፀሐዩ እንዳያቃጥል አሸዋው እንዳይግል አድርጎ በምድረ በዳ ላይ ውሃ ድንጋይ ውሃ እንዲሰጥ አድርጎ ሰማይ መና እንዲያወርድ አድርጎ ስለዚህ ነው የዕለት እንጀራችንን ዛሬ ስጠን እላለን። የእንጀራ አድራሻው የአዳ ጤፍ አይደለም። የእንጀራ አድራሻው ኩሽን አይደለም። እንጀራ ከሰማይ ነው፣ ከሰማይ ነው። እንጀራ የምንቆርሰው በእግዚአብሔር ነው። እንጀራ የምንቆርሰው በእግዚአብሔር ነው። የበላ ነው የሚስማማንም በእግዚአብሔር ነው። አዎ ይሄ አምላክ በመግቦቱ ማንንም አይረሳም ወገኖቼ፣ ማንንም አይረሳም። ድንጋይ የተጫነውን ትል የማይረሳ አምላክ ነው። ድንጋዩን እስቲ ፈንቅሉት፣ የሚተረማመስ ስንት ትል አለ? እሱን እንኳ እግዚአብሔር አይረሳም። እንኳን በመልኩ በምሳሌ የፈጠረውን እኛን ይቀርና እግዚአብሔር አይረሳም። ለዚህ ነው የሀገራችን ሰው እውር አሞራ ቀላቢ ነው ይላል። እግዚአብሔር እውር አሞራንም የሚቀልብ አምላክ ነው። መግቦቱ በጣም አስደናቂ ነው። አይገርማችሁም ወገኖቼ? ገቢያችሁና ወጪያችሁ ሳይመጣጠን ትኖራላችሁ። ይሄ ማን ነው? እግዚአብሔር እኮ ነው። እግዚአብሔር ነው። እግዚአብሔር ያኖራል። እግዚአብሔር ያኖራል። እውነት ነው። አትጨነቁ ማለት እውነቱን እኮ ነው። እውነት ነው። ለምን እሱ አላ እኔ ሳልጨነቅ በብልጥግና እየሞላውላችሁ ነው። አትጨነቁ። ማን ይላል ወገኖቼ? ከእግዚአብሔር በቀር ማን ይላል? ማን ይላል? አንድ ኩንታል ስንት እንጀራ ይወጣዋል? እስቲ ሴቶች ስንት ይወጣዋል? 600 እንጀራ እዚህ ቤት ውስጥ በእውነት ከሁላችሁም በቀን 2 እንጀራ የሚጨርስ ጎበዝ አለ ወይ? 365 ቀን ነው የዓመቱ ቀን። ለዓመት እኮ 1 ኩንታል በቂያችሁ ነው። የምትጨነቁት ግን በየቀኑ ጎተራ እንደሚጨርስ ሰው ነው። በትክክል ስታዩት የሚያስፈልገው ጥቂት ነው። ሳሙናችሁን ብቻችሁን ተጠቅማችሁ ይዩት ስንት ወር እንደሚበረክት። የሚያስፈልገው በጣም ትንሽ ነው። ጭንቀታችን ግን በጣም ብዙ ነው። እግዚአብሔር ይርዳል። የብዙዎቻችን ችግር አለማስተዋል ነው። አጋር ውሃ አጣው ብላ ምርር ብላ አዘነች። እግዚአብሔር ግን ለአጋር ውሃ አላፈለቀላትም፣ አይኗን ከፈተላት ነው የሚለው። ለካ ውሃ ምንጭ አጠገብ ነው ያለችው። እግዚአብሔር ዛሬ ውሃ ያፈልቅልንም፣ ያፈለቀልንን ነገር እንድና አይናችንን የሚያበራልን። እዚህ የምትመጡት የአይን ሕክምና ቀጠሮ ስላላችሁ ነው። የልብ አይናችሁ ያላችሁን እንድትቆጥሩ። ያለን ብዙ ነው። እግዚአብሔር ይመስገን። ልጅቷ እናቷን ታስታምማለች። ታስቦ ገብቶ የበሽታው ጊዜ አለፈና ደግሞ ያ በሽተኛ ብላ ብላ ያላችሁት በሽተኛ አልበላም ያለው ያ በሽተኛ ሲድን ደግሞ አምጡ አምጡ ይላል። የሚሰጥ ይጠፋል። በዚህ ጊዜ ሴትየዋ ብሉ እንዳልተባሉ እምቢ እንዳላሉ አሁን ደግሞ አምጡ አምጡ አላቸው። ኧረ ራበኝ ልጄ እባክሽን፣ ቢፈለግ ጠፋ፣ አንድ አሞሌ ጨው ተገኘ፣ እሱን ሸጠሽ
እንደው ዛሬ በልቼ ልጥገባሉ። ሄደሽ ሸጠችው ሸጣ የራሷን ሸጣ ገበያውን ዞር ዞር እያለች ስታይ ቆንጆ ቆንጆ ጆሮ ጌጦች አየች። ስዳብሰው ባዶ ነው። አሰበሽ ልግዛ አልግዛለች? አዎ ገዛለሁ። ምክንያቱም ይህን ጆሮ የበሳሁት እኔ ነኝ። እኔ የበሳሁትን እኔ መድፈን አለብኝ። እሱ የበሳውን ጆሮ እሱ መድፈን አለ። ግዝት ታደረገች። ስትመጣ እጅጇን ቢያዩ ምንም የለም። ልጄ ምን ይዘሽ መጣሽ? ምንም ምን ማየ ምን አረግሽው? ሸጥኩኝ፣ ጆሮዬን ብዳብሰው ባዶ ነው። እኔ የበሳሁት እኔ ለበሳሁት ኃላፊነት ነበረብኝ። ጌጥ ደፈንኩበት፣ እሱ የበሳውን ጆሮ ራሱ ይድፈነው። ውስጣቸው ዝን አለ። ቢናገሩ ሁለተኛ ከረሃብ ላይ ደግሞ አስተማሚ ሊያጡ ነው። ዝም አሉ። ወዲያውኑ በር ይንኳኳል። ብዙ እህል የያዙ ነጋዴዎች እባካችሁ አሳድሩን አሉ። የጠፋው በቤቱ ምግብ ነው እንጂ ማደሪያ ሞልቷል። አህዮቹን የተሸከሙትን ሁሉ ወደ ጋጡ ከተቱ፣ እህሉን ዘረገፉ። ከዚያ በኋላ ምሽት ላይ እናቷን ስታገላብጥ ያያሉ መደብ ላይ ሆነው። ምን ሆነው ነው? አይ ተሰዋ አሟት ነበረ፣ አሁን ግን ድናለች። ሲደነገጡ ጠዋት ሲነጋ እንዴ ተሰቡ የገባበት ቤትማ እንዴት እህል ይዘን እንሄዳለን ብለው እህሉን አራግፈው ሄዱ። እማዬ እኔ የበሳሁትን ጆሮ የደፈንኩት እሱ የበሳውን ጉሮሮ እሱ ደፈነው። እግዚአብሔር በመግቦቱ ታማኝ ነው። እግዚአብሔር ይመስገን። አዎ ታማኝ ነው። ማንን ለቀኑ እንደሚያዘጋጅልን እኮ አናውቅም ወገኖቼ። ለቀኑ የተመደቡ ሰዎች አሉ። እኛ ችክ ነው የምንለው። አንድ ሰው ሁል ጊዜ አብሮኝ ይኖር ነው የምንለው አይደለ? ሲሄድ መታመም እንጀምራለን አይደለም? ለቀኑ የተመደቡ አሉ። እንደ እያለዋወጠ እስቲ ይመግባችሁ በስንት ሼፍ በስንት ባለሙያ እግዚአብሔር እያለዋወጠ እስቲ። እናዝናለን እኛ ያኛው ሲሄድ ሌላ ሊተካ ነው። እግዚአብሔር እያለዋወጠ ነው የሚያኖረን። ክብር ምስጋና ለእርሱ ይሁን። ምክንያቱም በእግዚአብሔር ስጦታ ውስጥ ድግግሞሽ የለም። ሁል ጊዜ አዲስ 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 ነው አዲስ ነው። የጎደሉን የመሰሉን ነገሮች እግዚአብሔርን በእርግጥ ያገኘነው ቀን ሙላት እንደሆኑ ይነግረናል ይነግረናል። አዎ በዚህ በመግቦቱ ድንቅ የሆነውን አምላክ ልናመልከው ይገባናል። እግዚአብሔርን የምናመልከው በነፃ አይደለም። በየዕለቱ እግዚአብሔር ከኛ ጋር ጉዳይ አለው። በየዕለቱ እግዚአብሔር ለእኛ አደግድጎ እየሰራ ነው ያለው። ስለዚህ አደግድገን ማመስገን ይነሰን እንዴ? ምን ወገኖቼ ይነሰን ወይ? ምግብ አዘጋጅተው ሰደቃ ዘርግተው ገበታውን ዘርግተው እጃችንን አስታጥበው እንደገና አጥግበው አጉርሰውን እነሱን መጨረሻ ላይ አመሰግናለሁ ማለት ይከብዳል? የሚበልጠውን ድርሻ የተወጣው እግዚአብሔር ተመስገን ማለት ምን ነው ዳገት ሆነብን? አምልኮት የየዕለቱ ስራችን ነው። ስራችን ነው ማምለክ። ስራዬ ነው እማመልከው። ስለሆነ ስላልሆነ አይደለም። እግዚአብሔር እግዚአብሔር ስለሆነ ነው። እግዚአብሔር ስለማንነቱ ይመለካል። በዚህ ዓለም ላይ ሽልማቶች አሉ። ሽልማቶች ሰዎች ለሰሩት ስራ ነው። ለሰዎች መኖር ሽልማት አይሰጥም። እግዚአብሔር ግን ስለ ህልውናው ምስጋና ይቀበላል። ስለ ህልውናው፣ ስለ አድራጎቱ ብቻ አይደለም፣ ስለ ህልውናው የሚመለክ እግዚአብሔር ብቻ ነው። ክብር ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ስለሰጠህን ጊዜ፣ ስለ ሰዓቱ፣ ስለ በጎ በረከት ከፍለን ስለማንጨርሰው ስለአንተ ድንቅ ስራ በእውነት ተመስገን። ሁሉንም የምትይዝ ጌታ ሆይ ያደረክልን እጅግ ብዙ ነውና በየዕለቱም ደግሞ እኛ የማናስተውለው ብዙ ነገር በህይወታችን በዓለማችን በምድራችን ላይ ይከናወናልና እናመሰግንሃለን። እንደ ጨርነትህ ይህንን መጋቢነትህን እንድናስብ እርዳን። በዚህ ምገባው ውስጥ ደግሞ እርፍ እንድንል ጸጋህን አብዛለን። ወጥተን የምንገባው በአንተ ቸርነት ነው። ተኝተን የምንነቃው በአንተ ቸርነት ነው። አላምጠን የምንውጠው በአንተ ቸርነት ነው። እግዚአብሔር ሆይ በእውነት እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ለአንተ የሚገዛ ለአንተ የሚንበረከክ ጉልበት ለአንተ የሚቀኝ አንደበት ባሪያዎችህን አድለን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።